ጤና ይስጥልን እንደምንላችኋል ውድ ተመልካቾቻችን ካባይ ቴሌቪዥን ለተቀዳሚ የጥቅምት 12 2015 ዓመተ ምህረት የዜና ላፍታ የመረጃ ሰዓታችን ተጀምሯል። በኢትዮጵያ የውስጥ ጉዳይ ጣልቃ የሚገቡ ሀገራትንና አካላትን የሚያወግዝ ሰልፍ በተለያዩ ሀገሪቱ ከተሞች መካሄዳቸውና የተባበሩት መንግስታት ድርጅት ተመድ የጸጥታው ምክር ቤት በኢትዮጵያ ጉዳይ ሳይስማማ ስለመበተኑን ጨምሮ የሰዓቱ አዳዲስ ጉዳዮችን በዜና ላፍታው ተካተዋል። ዜና ላፍታውን ካሰኝር ጋር አመራለሁ። አብራችሁ ቆዩ። አጫጭር መረጃዎችን እናስቀድም። ጠቅላይ ሚኒስትር አብይና ቀዳማዊት እመቤት ዝናሽ ታያቸው በአኮ ከተማ የተገነባውን የሁለተኛ ደረጃ ትምህርት ቤት መረቁ። የቀዳማዊት እመቤት ጽህፈት ቤት በኦሮሚያ ክልል ጅማ ዞን አኮ ከተማ ያስገነባውን የሁለተኛ ደረጃ ትምህርት ቤት ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በተገኙበት መርቀው ከፍተዋል። ትምህርት ቤቱ የተገነባው ጠቅላይ ሚኒስትር አብይ አህመድ ከመደመር መጽሐፍ ሽያጭ ያገኙትን ገቢ ለትምህርት ቤት ማሰሪያ እንዲሆን ለቀዳማዊት እመቤት ጽህፈት ቤት ባደረጉት ድጋፍ አማካኝነት መሆኑ ተገልጿል። ለምረቃ የበቃው ትምህርት ቤት 18 መማሪያ ክፍሎች ጨምሮ የላይብራሪና የላብራቶሪ ማዕከላትን የያዘ ነው ተብሏል። ጠቅላይ ሚኒስትር አብይ እንዲሁም ቀዳማዊት እመቤት ዝናሽ ታያቸውን ጨምሮ የተለያዩ ሚኒስትሮች ጅማ ሲደርሱ በመንግስት የስራ ኃላፊዎችና በሀገር ሽማግሌዎች ደማቅ አቀባበል ተደርጎላቸዋል። ተመድ በኢትዮጵያ ከ20 ሚሊዮን በላይ ዜጎች ለድርቅ መጋለጣቸውን አስታወቀ። በተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ ኦቻ ከ20 ሚሊዮን በላይ ዜጎች ለድርቅ መጋለጣቸውን አስታውቋል። በኢትዮጵያ የተከሰተውን ድርቅ ተከትሎ ለድርቅ የተጋለጡ ዜጎችን ለመደገፍ ከሚያስፈልገው ከ3 ቢሊዮን በላይ ዶላር ውስጥ እስካሁን የተገኘው 39 በመቶ ብቻ መሆኑን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ኦቻ አስታውቋል። በሀገሪቱ የተከሰተው ድርቅ ለ5ኛ የምርት ወቅት ሊቀጥል እንደሚችል ያሳሰበው ድርጅቱ ድርቁ ከተከሰተባቸው ክልሎች አንዱ የደቡብ ክልል መጠነኛ ዝናብ መኖሩን ገልጾ አሁንም ግን እጥረት ያለባቸው ዞኖች መኖራቸውን አመላክቷል። በጦርነቱ ሳቢያ ኢትዮጵያ መመለስ የማይችሉ ኢትዮጵያውያን በሀገሯ እንዲቆዩ አሜሪካ ፈቀደች። የአሜሪካ የሀገር ውስጥ ደህንነት እንደ ኢሮፓያን አቆጣጠር ከጥቅምት 22/2022 በፊት አሜሪካ እየኖሩ ያሉ ኢትዮጵያውያን በአሜሪካ በጊዜያዊነት እንዲቆዩ ፈቅዷል። ይህም ኢትዮጵያ ካለችበት ወቅታዊ ሁኔታ አንጻር ኢትዮጵያውያኑ ወደ ሀገራቸው መመለስ እንደማይችሉ ከግምት ውስጥ በማስገባት ለ18 ወራት በአሜሪካ እንዲቆዩ የሚፈቅድ አሰራር መሆኑም ተገልጿል። አሁን አሜሪካ ያሉና በግጭት፣ በጎርፍ፣ በድርቅ፣ በመፈናቀል ወይም በምግብ እጥረት ሳቢያ በተነሳ ሰብአዊ ቀውስ ምክንያት ወደ ሀገራቸው መመለስ የማይችሉ ኢትዮጵያውያን ሀገራቸው ያለው ሁኔታ እስከሚሻሻል ድረስ አሜሪካ ቆይተው መስራት ይችላሉ ሲልም የአሜሪካ የሀገር ውስጥ ደህንነት ባወጣው መግለጫ ጠቁሟል። ኢትዮጵያውያን በአሜሪካ በጊዜያዊነት እንዲቆዩ አሜሪካ ስትፈቅድ ይህ የመጀመሪያው ነው ተብሏል። ፍቃዱ የተሰጣቸው እንደ አውሮፓውያን አቆጣጠር ከጥቅምት 22/2022 በፊት አሜሪካ የገቡና እየኖሩ ያሉ ሰዎች ሲሆኑ ከዚህ ቀን በኋላ ወደ አሜሪካ የሚጓዙ ሰዎች ግን በፍቃዱ እንደማይካተቱ ቢሮው አመልክቷል። የፊታችን ሰኞ በአፍሪካ ህብረት አማካኝነት በኢትዮጵያ ፌዴራል መንግስትና በህወሓት ታጣቂ ቡድን መካከል በደቡብ አፍሪካ ውይይት እንደሚካሄድ ይጠበቃል። የተወዳጅ ተመልካቾቻችን ዜና ላፍታችን አሁንም እንደቀጠለ ነው። አሁን ደግሞ በስፋት ወደ ምንመለከታቸው ርዕሰ ጉዳዮች እናልፋለን። በኢትዮጵያ ውስጥ ጉዳይ ጣልቃ የሚገቡ ሀገራትንና አካላትን የሚያወግዝ ሰልፍ በተለያዩ ሀገሪቱ ከተሞች ተካሄደ። ለኢትዮጵያ እቆማለሁ፣ ድምፄን አሰማለሁ በሚል መሪ ሀሳብ ህወሓትን የሚያወግዝ የሀገርን ሉዓላዊነት ለማስከበር መስዋዕትነት እየከፈለ የሚገኘውን የሀገር መከላከያ ሰራዊት የሚያመሰግንና የምዕራባውያንን ያልተገባ ጣልቃ ገብነት የሚቃወም ነው የተባለ ህዝባዊ ሰልፍ በመላ ሀገሪቱና በአዲስ አበባ መስቀል አደባባይ ተካሂዷል። የትግራይ ህዝብም ህወሓትን በቃኝ በማለት መንግስት ያቀረበለትን የሰላም ጥሪ እንዲቀበል ግፊት እንዲያደርግም መልእክት ተላልፎለታል። እንዳልካቸው ወዳጄ ተጨማሪ ዘገባ አለው። ምዕራባውያን በኢትዮጵያ ሉዓላዊነትና የግዛት አንድነት የሚያደርጉትን ጣልቃ ገብነት የሚቃወምና በህወሓት ላይ የያዙትን የተለሳለሰ አቋም የሚያወግዙ ሰልፎች በተለያዩ ከተሞች ተካሂደዋል። ለኢትዮጵያ ቆማለሁ፣ ድምጼን አሰማለሁ በሚል መሪ ሀሳብ ህወሓትን የሚያወግዝ የሀገር ሉዓላዊነትን ለማስከበር መስዋዕትነት እየከፈለ የሚገኘውን የሀገር መከላከያ ሰራዊትን የሚያመሰግንና የምዕራባውያንን ያልተገባ ጣልቃ ገብነትን የሚቃወም ህዝባዊ ሰልፍ በአዲስ አበባ መስቀል አደባባይ ተካሂዷል። የሙያ ማህበራት፣ የሲቪክ ማህበራትና የፖለቲካ ፓርቲዎች በጋራ ባዘጋጁት ህዝባዊ የድጋፍ ሰልፍ ላይ በክብር እንግድነት የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ የሀገር ሉዓላዊነትና የግዛት አንድነትን ለማስከበር ህይወቱን እየሰጠ ላለው የሀገር መከላከያ ሰራዊትና በተለያዩ ግንባሮች ለሚገኙ የጸጥታ አካላት እንዲሁም ይህንን ድርጊት ከመከላከያ ጎን በመቆም ደጀን ለሆነው ህዝብ ምስጋናቸውን አቅርበው ለሰራዊቱ የሚደረገው ድጋፍ እንደሚቀጥል መልእክት አስተላልፈዋል። ጀግና የመከላከያ ሰራዊታችን
በየግንባሩ የምትዋደቁ ሌሎች የጸጥታ ኃይሎችና ለኢትዮጵያ የምትዋደቁ አካላት መላው የደጀኑ ህዝባችን ዛሬም እንደ ትናንቱ የአገሩን ሉዓላዊነት ለማስከበር ቆርጦ ተነስቷል። ወደ ኋላም የሚል የለም። ዘላለማዊ ክብር ለጀግናው ሰራዊታችንና የጸጥታ አካላት ይሁንልን እያል መንግስታችን ለሚያደርገው ጥሪና ለሰራዊታችን የምናደርገው ድጋፍ በየትኛውም ጊዜ እና ሰዓት እንደማይቆም ልናረጋግጥላችሁ እንወዳለን። ኢትዮጵያውያን ከአላት ፍጆታ ይልቅ ለክብራቸው ቦታ ይሰጣሉ፣ ነገም ለክብራችን ቦታ እንሰጣለን ያሉት ምክትል ከንቲባው የኢትዮጵያን አንገት ለማስደፋት የሚጥሩ አካላት ሁሉ እጆቻቸውን መሰብሰብ እንዳለባቸውና ተላላኪ በመሆን ህወሓትን የሚያስጣጥቁ ሁሉ ሀገር የሌለው ክብር የለውም፣ ኢትዮጵያን አታድሙ ሲሉ አስገንዝበዋል። ውድ የሰልፉ ታዳሚዎች፣ እኛ ኢትዮጵያውያን የኢትዮጵያ ሉዓላዊነት ሊያሰናክሉ የሚጥሩ አካላትን እንደማንታገስ ከለት ፍጆቻችን ይልቅ ክብራችንን አሳልፈን የማንሰጥ ከግል ጥቅም ይልቅ ኢትዮጵያ ሀገራችንን የምናስቀድም ሆናችንን የአያቶቻችንና ቅድመ አያቶቻችን ታሪክ ድርሳናት ዘወር ብሎ ማንበብ በቂ ማስረጃ ነው። ዛሬ የተከፈተብን የሉዓላዊነት ጦርነት ሳይገባችሁና ሳትረዱ በተሳሳተው የህወሓት ፕሮፓጋንዳ የተወሰዳችሁና አገራችሁን ለብተና ለተሸረበው አደጋ አውቃችሁም ሆነ ሳታውቁ ጸረ ኢትዮጵያ እንቅስቃሴ ለምታደርጉ ሁሉ ተሳስታችኋልና ተመለሱ እንላችኋለን። አገራችሁን አክብሩ። አገር የሌለው ክብር የለውምና አገራችሁን አታድሙ። ትውልድ ይታዘባችኋል፣ ኢትዮጵያ ትታዘባችኋለች እንላለን። ምክትል ከንቲባው አክለውም እኛ ኢትዮጵያውያን በደማችን ያቆምናትን ሀገር ወደፊትም በላባችን የምናስቀጥል ኩሩና ሀገር ወዳድ በሉዓላዊነትና የሀገር አንድነት የማንደራደር ሀገራችንን አሳልፈን የማንሰጥ መሆናችንን በማወቅ በሀገራችን የውስጥ ጉዳይና ሉዓላዊነት ጣልቃ እንድትገቡና ኢትዮጵያን እንድትነኩ አንፈቅድም ሲሉ ጣልቃ ለመግባት ለሚሞክሩ ምዕራባውያን ሀገራት መልእክት አስተላልፈዋል። አዛዦችና ለኢትዮጵያ መዳከምና መበተን አቅዳችሁ ለምትሰሩ አንዳንድ የምዕራቡ ዓለም አገሮች በመጀመሪያ የምናስተላልፍላችሁ መልእክት አገራችንን በደማችን ነው ያስከበርናት፣ ወደፊትም በላባችን ክብሯን እናስቀጥላለን። እኛ ኢትዮጵያውያን ኩሩ ሕዝብ መሆናችንን ተረዱልን። አገራችንን የምንወድ ሉዓላዊነታችን የምናስከብር መሆናችንን ተገንዘቡ። በእርግጥ ከድህነት አልወጣንም። ድሃም ብንሆን አገራችንን ግን አሳልፈን አንሰጥም። ሰራዊታችን የሚዋደቅ ትርፍ ነፍስ ስላለው አይደለም፣ የሚዋጋበት ትጥቅም ህይወቱን የሚከላከልለት ሆኖ አይደለም። ነገር ግን ኢትዮጵያዊነቱ ከሱ ህይወት የሚበልጥበት መሆኑን ያመነ ኢትዮጵያዊ በመሆኑ ነው። ኢትዮጵያውያን በአንድነት በአደባባይ ወጥተን የምንለምናችሁ በውስጥ ጉዳያችን ጣልቃ አትግቡብን፣ ለሉዓላዊነታችን አትድፈሩ። እኛ ለምለም ሳር እያሳዩ የሚነዱን ህዝቦች አይደለንም። ይልቁንም በሳር ውስጥ ምን አለ የምንል ህዝቦች ነንና በድጋሜ ኢትዮጵያን አትንኩት የሚለው መልእክታችን ይድረሳችሁ። የውክልና ጦርነታችሁን አቁሙልን። ስንገፋ ጃዝ አትበሉ፣ ስንከላከል አታስቁሙን፣ ስናሸንፍ ደግሞ አስለቃሽ አትሁኑብን እንላለን። ህዝባዊ የድጋፍ ሰልፉ በዛሬው ዕለት በተለያዩ የሀገሪቱ ከተሞች በሀገር ላይ የሚደረጉ ጣልቃ ገብነቶችን የሚቃወሙ የተለያዩ መልእክቶችን በማስተላለፍ የተካሄደ ሲሆን በአዲስ አበባ መስቀል አደባባይ የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ በሰሜን ኢትዮጵያው ጦርነት ጉዳት እየደረሰበት ላለው የትግራይ ህዝብ ህወሓትን በቃኝ በማለት መንግስት ያቀረበለትን የሰላም ጥሪ እንዲቀበል መልእክት አስተላልፈዋል። ውድ የጦርነቱ ገፈት ቀማሽ የሆንከው የትግራይ ህዝብ፣ በኢትዮጵያዊነትህ የምትኮራ ህዝብ መሆንህን ላፍታም አንጠራጠርም። ህወሓት ልጆችህን ከማስጨረስ ያለፈ የፈየደልህ አንዳች ነገር የለም። ይልቁንም ወደ ቁልቁለት ጉዞ እየወሰደ መሆኑን ተረድተህ በቃ ብለህ ከጫንቃህ ላይ አውርደህ የልጆችህን ህይወት እንድትታደግ መንግስት ጥሪውን አቅርቦልሃልና ጥሪውን በመቀበል ኢትዮጵያዊነትህን እንድታጸና ጥሪያችንን እናስተላልፍልሃለን። የተመድ የጸጥታው ምክር ቤት በኢትዮጵያ ጉዳይ ሳይስማማ መበተኑ ተገለጸ። ምክር ቤቱ በኢትዮጵያ ከሰሜኑ ጦርነት ጋር በተያያዘ ስምምነት ላይ ለመድረስ ለመምከር በዝግ ያደረገው ስብሰባ ያለ ስምምነት ተበትኗል ተብሏል። ይህ በእንዲህ እንዳለም አሜሪካ የሰሜን ኢትዮጵያ ጦርነት ተባብሶ መቀጠሉ እንዳሳሰባት በመግለጽ በኢትዮጵያ መንግስትና በህወሓት መካከል ሊደረግ የታቀደውን የሰላም ንግግር በደስታ እንደምትቀበለውም ገልጻለች። ዳርሶ ለም ተሾመ ተጨማሪ ዘገባ አላት።
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ትላንት ምሽት በኢትዮጵያ ጉዳይ ላይ በዝግ በመምከር ሳይስማማ መበተኑ ታውቋል። ምክር ቤቱ በኢትዮጵያ የሰሜኑ ጦርነትን አስመልክቶ በትላንትናው ዕለት በዝግ እየመከረ እንደሆነ ተገልጾ የነበረ ቢሆንም ነገር ግን አንዳች ስምምነት ሳይደርግ መበተኑ ነው የተዘገበው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሰሜኑ ጦርነት በሲቪል ሰዎች ላይ ሰብአዊ መብት ጥሰቶችን ጨምሮ ለከፋ መፈናቀል እየዳረገ መሆኑን በመጥቀስ ተፋላሚ ሲል የጠራቸውን ወገኖች ጦርነቱን በድርድር እንዲቋጩ ሲያሳስብ መቆየቱ ይታወሳል። ይህንን አስመልክቶም በኢትዮጵያ ላይ የተለያዩ ውሳኔዎችን ለማሳለፍ በተደጋጋሚ ጊዜ ለስብሰባ ቢቀመጥም አንዳንድ የኢትዮጵያን ሁኔታ በውል እየተገነዘቡ ሲል መንግስት የሚጠራቸው ሀገራት በመቃወማቸው ያለ ስምምነት እየተበተነ እንደነበር የሚታወስ ነው። በኢትዮጵያ ላይ ማዕቀብን ጨምሮ ሀገሪቱ በተጽዕኖ ውስጥ እንድትገባ ምክር ቤቱን ለስብሰባ በመጋበዝ የኢትዮጵያ መንግስት የሚከሳቸው እንደነ አየርላንድና አሜሪካን ጨምሮ ሌሎች የህብረቱ አባል ሀገራት የመኖራቸውን ያህል ከኢትዮጵያ ጎን እየቆሙ ደግሞ ሩሲያና ቻይናን ጨምሮ ሌሎች ሀገራት ይገኙበታል። የኢትዮጵያ መንግስት የጸጥታው ምክር ቤት ለስብሰባ እንዲቀመጥ ተደጋጋሚ ውትወታ እንዳደረገች የምትጠቀሰውን አየርላንድን ማስጠንቀቂያ አዘል መልእክት ማስተላለፉ ይታወሳል። ይህ በእንዲህ እንዳለም የሰሜን ኢትዮጵያው ጦርነት ተባብሶ መቀጠሉና የጭካኔ አድራጎቶች ሊፈጸሙ የመቻላቸው ጉዳይ አሳስቦኛል ሲል የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ገልጸዋል። ሚኒስትሩ ይህን ያሉት በኢትዮጵያ ጉዳይ ላይ ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ጋር በተወያዩበት ወቅት ነው። በሌላ በኩል ግጭቱ በአስቸኳይ እንዲቆም የሚደረገው ዓለም አቀፍ ጫና እየቀጠለ ሲሆን የአፍሪካ ህብረት የሰላምና ጸጥታ ምክር ቤት እንዲሁም የመንግስታቱ ድርጅት የጸጥታ ጥበቃ ምክር ቤት በኢትዮጵያ ጉዳይ ላይ ዛሬ እንደሚወያዩ ተገልጿል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ጦርነቱ በቅርቡ ያበቃል ሲሉ ትላንት በነበረ አንድ ዝግጅት ላይ ተናግረዋል። መንገዱን ግን አላብራሩም። ትላንት አሜሪካ ሰኞ ሊደረግ ከታቀደው የሰላም ንግግር ጋር በተያያዘ መግለጫ አውጥታለች። በዚህ መግለጫ በኢትዮጵያ መንግስትና በትግራይ ክልል ባለስልጣናት መካከል በአፍሪካ ህብረት መሪነት ሊደረግ የታቀደውን የሰላም ንግግር በደስታ እንደምትቀበለው ገልጻለች። አሜሪካ ደቡብ አፍሪካ ውይይቱን ስላስተናገደች እናደንቃለን ያለ ሲሆን የአፍሪካ ህብረት ከፍተኛ ተወካይ ኦሊሴጎን ኦባሳንጆና የአፍሪካ ህብረት የፓናል አባላት ፑምዚሌ ምላምቦና ኡሁሩ ኬንያታ ፕሬዚዳንት ጆ ባይደን በመስከረም ወር ላይ ለተባበሩት መንግስታት ጠቅላላ ጉባኤ እንደተናገሩት በኢትዮጵያ ጦርነቱ የሚያበቃበትንና የህዝቡን ደህንነት ወደ ነበረበት እንዲመለስ ስምምነት እንዲደረግ ለማመቻቸት የሚያደርጉትን ጥረት ለመደገፍ ዝግጁ ነን ስትል አስታውቃለች። አሜሪካ የአፍሪካ ህብረት አጋር እንደመሆኗ መጠን በሰሜን ኢትዮጵያ ሰላም ለማስፈን በሚደረገው ጥረት ንቁ ተሳትፏን ለመቀጠል ቁርጠኛ መሆኗን ገልጻለች። ለሰብአዊ ድጋፍ ሲባል ለአምስት ወር የዘለቀው ግጭት የማቆም ውሳኔ ነሐሴ ወር ላይ ከፈረሰ በኋላ የሰው ህይወት ስለመጥፋቱ፣ ውድመት ስለመድረሱ፣ ሲቪሎችን ባላየ ሁኔታ የተፈጸሙ ድብደባዎች እንዲሁም የሰብአዊ መብት ረገጣዎችን የሚመለከቱ ሪፖርቶች ያሳስቡኛል ብላለች። አሜሪካ በትላንት መግለጫዋ ሁሉም ወገኖች በአስቸኳይ ግጭት እንዲያቆሙ፣ የኢትዮጵያ መከላከያና የኤርትራ መከላከያ የጋራ ወታደራዊ ኦፕሬሽን እንዲያቆሙና ሰላማዊ ሰዎችን እንዲጠብቁ በድጋሚ እጠይቃለሁ ብላለች። በተጨማሪም ኤርትራ ጦሯን ከሰሜን ኢትዮጵያ እንድታስወጣና ያልተቆራረጠ ሰብአዊ ድጋፍ ለተቸገሩ ወገኖች ሁሉ መድረሱን እንዲቀጥል ጠይቃለች። የተወዳጅ ተመልካቾቻችን የዛሬው ዜና ላፍታ መረጃችን የተከታተላችሁት ይመስል ነበር። አብራችሁ ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት፣ በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መቼ ይሆን እኔ ስሞልቶልኝ ማስተር ሴንሰርቼ ህልሜን እውን የማደርገው? አይዘን ችግሩን አይቶ ፍላጎቱን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በቢዝነስ አድሚኒስትሬሽን ሊደርሺፕ እና ፕሮጀክት ማኔጅመንት ማስተርሶን በኦንላይን መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ ሲያሻውት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ